ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ጓደኞቼ? እኔ በጣም ደህና ነኝ። ሼር፣ ላይክ፣ ኮመንት ስጣላችሁ አመሰግናለሁ ማለት ነው። ስለዚህ ዛሬ ደግሞ የምነጋገረው ምንድን ነው? ብዙ ጊዜ ያው ጥያቄ የምጠይቁትን ነው አደለ? ወደ እናንተ ሚዲያ ማቀርበው ማለት ነው። ስለዚህ ምንድን ነው ተደጋጋሚ ጥያቄ የደረሰኝ፣ እኔ ባሌን መውደድና መጥላቴ ስሜት የለኝም ማለት እወደዋለሁ ወይስ ጠለዋለሁ የሚለውን ነገር አላውቅም። ስለዚህ እንደምጠላው የማውቀው እንዴት ነው የሚለውን ነገር ነው ማለት ነው። ስለዚህ አንድ ሴት ባሏን ቤት ውስጥ ያለውን ባሏን የሆነ ስሜት የሌለው ነገር ሊሆንባት ይችላል እሷ ውስጥ ማለት ነው። ወደዋለውኝ ወይንስ አልወደውም የሚል ጥያቄ ማለት ነው። ስለዚህ ውስጧ ስለሚፈጥርባት ባሌን እንዴት ነው እንደማልወደው ወይም እንደምወደው የማረጋግጠው የሚል ጥያቄ ማለት ነው አለ። ስለዚህ ባልሽን እንደማትወደው የምታረጋግጭባቸውን ነገሮች ነው ማለት ነው ዛሬ የምነጋገረው። የመጀመሪያው ነገር ምንድነው መሰላቸው? ኖ ሎንገር ማውራት ከዛ ሰው ጋራ ኮመን የሆነ ነገር ሊጠፋ ይችላል። የሆነ ላይ ማለት መጀመሪያ ላይ በጣም ትግባባላችሁ ስታወሩ ነው፣ ገና ከማውራቱ በፊት ፊል ታደርጊዋለሽ ምን ሊያስብ እንደቻለ ራሱ ማለት ነው ምናምን ነገር አይደለ። ከዚያ በኋላ ላይ ግን ያ ነገር ይጠፋል ማለት ነው። በቃ ቶታሊ ይጠፋል አንቺ ውስጥ ማለት ነው። ያ ስሜት ይጠፋ እና የምትግባቡት ነገር ይጠፋል። በቃ ትጨቃጨቃላችሁ። እሱ ፖዘቲቭ ነገር እያወራ አንቺ ግን በቃ ፖዘቲቭነቱ አይታይሽም። ነው መልካም ነገር ነው የሚያደርገው፣ ነገር ግን መልካም ነገር ማድረጉ አይታይሽም። እና ይሄ ኮመን የሆነ ነገር ማለት ነው። የሆነ በቃ ኤኒቲንግ የሆነ በቃ የሆነ የጋራ ሊያግባባቸው የሚችል ነገር ማለት ነው። ያ ነገር አይኖርም ጥፍት ይላል አንቺ ውስጥ ማለት ነው። በቃ ቶታሊ ይጠፋል። እና እሱ መልካም ነገር ነገሮችን ሁሉ እያደረገ ፍጹም አይታይሽም። በቃ አይነ ሽውር ይላል ነው። ለምን ውስጥሽ ያለው ይሄ የፍቅር አለመኖር ስሜት ማለት ነው። ፍቅር ሲኖር ያው አይደል እየተማታም እየተሳደበም ይብን ፍቅር ስላለ ብቻ ስለሚወደኝ ነው ብለሽ በፖዘቲቭ አስበሽ ታስቢዋለሽ። እዚህ ላይ ግን ፍቅር ስለሌለሽ በቃ መልካም ነገር ሁሉ እያደረገ እንኳን መልካም እየሆነ እንኳን ያ ሰው ከአንደበቱ መልካም እየወጣ እንኳን እንዴት እንደዚህ ትላለህ? እንደዚህ ልትፈልገ ነው እንዲ እንደዚህ እያልክ ያለው የሚል ነገር ነው። ኢቨን እንኳን መልካም እያወራ ማለት ነው። ስለዚህ ይሄ ኮመን የሆነ የሚያግባባሽ ነገር ይጠፋል ማለት ነው። ያ ነገር ግን ከአንቺ ውስጥ ነው የሚወጣው። ተረድታችሁኛል? እሱ ስቲል መልካም ነገር እያደረገ ነው። እሱ ስቲል ላያደርግም ይችል ይሆናል። ነገር ግን አንቺ ውስጥ ኮመን የሆነ የምትግባቡበት ነገር ይጠፋል ማለት ነው። ስለዚህ ጥሩም ይሁን መጥፎ ነገር ስታደርጊ ወዲያው በቃ ወደ አርጊ ወይ ወደ ጭቅጭቅ ይመጣል ማለት ነው። ሌላው ደግሞ ምንድነው ወቀሳ። በቃ ተወቅሸዋለሽ አንተ ይህን ባታደርግ ኑሮ፣ አንተ ይህን ባትሆን ኑሮ፣ አንተ እንደዚህ ነህ፣ አንተ እንዲህ ነው ያረከው፣ ችግሩ ያንተ ነው ነው ሁሉን ነገር በቃ እሱ ጋር እንደሆነ ነው የምታደርጊው። የሚታይሽም ያይታ ነው በቃ ያ ሰው ለሁሉ ነገር እንቅፋት እንደሆነ ነው እንደሆነ ነው የሚታይሽ ማለት ነው። እና ትልቁ ነገር ደግሞ ምንድነው ታውቃላችሁ? እሱ ጋር በጣም እንደጠላሽው የምታውቂበት ነገር እሱ ጋር ባትሆኚ በጣም ሀፒ እንደምትሆኚ ፊል ታደርጊያለሽ። እሱ ጋር ባትሆኚ ከሌላ ሰው ጋር ብትሆኚ ደስተኛ የምትሆኚ ይመስልሻል። እሱ ጋር ባትሆኚ ህይወትሽ የሚስተካከል ህይወትሽ መስመር የሚይዝ የምትፈልጊውን አይነት ላይፍ ስታይል እንደምትኖሪ የምትፈልጊውን አይነት ህይወት መኖር እንደምትች ማለት ነው። ልክ እንደዛ አይነት ስሜት ይሰማሻል። ኢማጂን ማለት አሁን የሆነ ሰው ስትወጁ ምንም ነገር ከሌላ ሰው ጋር ብትሆኚ የሚል ነገር አይታይሽም። እንደውም እሱ ቢርቅሽ የምትጎጂውን ጉዳት ነው የምታስቢው ነው። እሱ ከአንቺ ጋር ባይሆን የምታጭው ደስታ እሱ ከአንቺ ጋር ባይሆን ነው የምታጭውን ፍቅር ነው የምታስቢው። ለምን? ስለምትወጁ ማለት ነው። እዚህ ጋር ግን ስለምትጠዩ ፍቅር ስለሌለሽ በብዙ ነገር ሊሆን ይችላል። ሜይ ቢ እሱ ክፉ ሊሆን ይችላል ነው ሜይ ቢ ያስከፍቶሽ በድሎሽ ሊሆን ይችላል። ሜይ ቢ መጀመሪያ የገባሽበትም ደግሞ አድቫንቴጅ ፈልገሽ ሊሆን ይችላል። ፍቅር ሳይኖር ነው በቃ ሂ ሃቭ ጉድ የሆነ ኢንካም ኦር ሂ ሃቭ ጉድ ባዲ ሜይ ቢ ሰውነቱ ወደሹ ሊሆን ይችላል። ብቻ በተለያየ ሪዝን ነው እዛ ሰው ውስጥ የምትገቢው። ከዚያ በኋላ ላይ ነው ገባሽ። ከገባሽ በኋላ ግን ያ ነገር የገባሽባቸው ሪዝኖቹ ማለት ነው እነዚህ የሰጠሻቸው ቫሊዩ የሰጠሻቸው የገባሻቸው ነገር እጅሽ ላይ ልክ ሲገቡ ቫሊዩ ታጭበታለሽ አይደለ? አሁን የሆነ ቤት በቃ ቤት መግዛት አለብኝ ቤት መግዛት አለብኝ ዋው እዚህማ ሀገር ላይ ቤት መግዛት አለብኝ በቃ እንደዚህ የሚያምር ሎኬሽን ላይ ቤት መግዛት አለብኝ ብለሽ ወይ ሀገሬ ቤት መግዛት አለብኝ ብለሽ ልክ ቤት ከገዛሽ በኋላ ያ ቤት በቃ ምንም አይመስልሽም። ለምን? እጅሽ ውስጥ ሲገባ ቫሊዩ ስለሚያጣ ማለት ነው። የሰው ልጅ በተፈጥሮ እጅ ውስጥ የሚገባ ነገሮች በሙሉ ቫሊዩ ያጡበታል ነው። ፍቅር ነው ያው እጅ ውስጥ ሲገባ ቫሊዩ የማያጣው፣ ግን ያው ሰው ደግሞ ቫሊዩ ሊያሳጣ ይችላል ፍቅርን ነው። ስለዛ ልክ በቃ ያ ሰው ጋራ በመሆንሽ ብዙ ነገሮችን እንዳጣሽ ስሜት ይሰማሻል። ይሄ ትልቁ በነገሮች ላይ ውስጥሽ ያለው የጥላቻ ለዛ ሰው ጥላቻ ነው። ነገር ግን የምትወጁም ይመስልሻል ደግሞ ማለት ነው። ገብቷቸዋል? ስለዚህ ኮንፊውዝድ የሚያደርግሽ ለዛ ነው። ነገር ግን
እሱ ጋር ባትሆኚ ማለት ነው እንደሚስተካከልሽ ነገሮች ካወቅሽ እሱ ጋር ባትሆኚ ሰክሰስፉል እንደምትሆኚ የሚገባሽ ከሆነ ቢሊቭ ሚ አንቺ ውስጥ ፍቅር የለም። ገብቶሻል? ለምን ወይም እሱ ውስጥ ፍቅር የለም ነው? ይሄ ለሴትም ለወንድም ነው የሚሆነው። ለምን? እሳ ያ ሰው ምንም እንኳን ባይኖረው በኢንካም ደረጃ እንኳን ዩ ኖ ሃይሊ የሆነ ኢንካም ተከፋይም ባይሆን እንኳን ገብቶሻል? አንቺ የምትፈልጊው ነገር ማድረግ የማይችል ሰው እንኳን ቢሆን እንኳን ነገር ግን ስለምትወጁ ብቻ ከዛ ሰው ጋር መሆን ትፈልጊያለሽ። ዩ ኖ ሜቢ አንቺ እኮ ሞር ከዛ ሰው የተሻለ ነገር ይኖርሻል። ገባሽ? ነገር ግን ስለምትወጁ የእሱ አለመኖር የእሱ ዩ ኖ ባህሪ የእሱ ባዲ የእሱ አጭር መሆን የእሱ ረጅም መሆን የእሱ ቀጭን መሆን የእሱ ዩ ኖ ያ ነገር አይደለም የሚታይሽ። የሚታይሽ ከእሱ ጋር መሆንሽ ብቻ ነው። ለምን? ስለምታፈቅሪው። እዚህኛው ላይ ግን እንድ ስለምትጠይው የምታስበው ወይም የምታስቢው አንተ ወይም የምታስበው እሷ ጋር ባትሆን ኑሮ እኮ ዩ ኖ በቃ ነገሮች እንደሚስተካከሉልህ ህይወት ለካ ዩ ኖ መልካም እንደሚሆንልህ ብዙ ነገር በቃ ብለሲንግ እንደሚመጣ በረከት ይመጣ እንደነበረ ነው የምታስበው። ያ ከጥላቻ የሚመጣ ነው በጣም ማለት ነው። ከጥላቻ ሊመጣ የሚችል ነገር ነው ማለት ነው። ሌላው ደግሞ ምንድነው ሎ ሼሪንግ ኢንፎርሜሽን ሼር መደራረግ ይቆማል ቶታሊ። ማውራት ዩ ኖ አዳዲስ ነገሮች መነጋገር ፕላኖችን ዩ ኖ ፎር ፊውቸር እንደዚህ ብናረግ የሚል ነገር መነጋገር ይጠፋል። ለምን? ሁለታችሁ ስታወሩ ስለማትጣጣሙ ማለት ነው። ገብቶሻል? እሱ መልካም ነገር አስቦ ይሄን ነገር ሲያወራ እሱ መልካም ነገር ማይ ቢያስቦ ይሄን ቤት እንደዚህ ነው እዛ ቦታ ላይ ወይ ቤት መግዛት አለብን ኦር ደግሞ ኔክስት ወደ ቻይና ትራቭል መሄድ አለብን ሊልሽ ይችላል። ማለት ጀስት ዩ ኖ ቻይና ትላለህ እንዴ? እኔ ቻይና ለምን እሄዳለሁ? ሰው ኒውዮርክ እየሄደ ኦር ለንደን እየሄደ ሰው እየተዝናና አንተ ቻይና ትላለህ እንዴ? ትይዋለሽ። ዩ ሲ ነገሮችን በሙሉ በኔጌቲቭ ነው የምታይበት። ለምን? ፍቅር ስለሌለሽ ማለት ነው። ገብቶሻል? ኒውዮርክ ሲልሽ ደግሞ ኒውዮርክ ትላለህ እንዴ? እዛ እንደዛ በጣም ቢዚ የሆነ ሲቲ፣ እኔ የምፈልገው በጣም ኳይት የሆነ ቦታ ነው። ስዊድን ነው መሄድ የምፈልገው ወይ ደግሞ ጀርመን ልትይ ትችያለሽ። ዩ ሲ ስለዚህ ምንም የዛ ሰው ነገር አይታይሽም። ስለዛ ምንም ኢንፎርሜሽን ሸር አትደራረጉ። ለምን? አትጣጣሚም። አንቺ ከአንቺ ሊሆን ይችላል ወይ ከሱ ከአንድ ወገን ነው ይሄ ችግር የሚኖረው። አንዱ የሚያፈቅር ነው እኮ የሚሆነው፣ ግን የአንቺ አለማፍቀር ወይም ያንተ አለማፍቀር ነው ይሄ ነገር እንደነዚህ አይነት ባህሪዎች ያሳያል ማለት ነው። ገብቷችኋል? በዛ ደግሞ ምንድን ነው ልክ ያ ሰው ሲመጣ ኮንፈርት ታጫለሽ። በቃ ባልሽ ሆኖ ማለት ነው ወይም ሚስት ሆና ልክ ያች ስትመጣ ወዲያው በቃ ኮንፈርት አጣለ። ብቻህን ቁጭ ብለህ ወይም ከልጆች ጋር ሊሆን ይችላል ቁጭ ብለህ ወይም ከጓደኞች ጋር ሊሆን ይችላል ቁጭ ብለህ ወይ ቲቪ ኦር ጌም እየተጫወክ ሊሆን ይችላል ነው። ልክ እሷ ስትመጣ ግን መጣች በቃ ብሎ ወዲያው ውስጥ ያለ ስሜት ይለያል። ወይም ደግሞ እንደዛ ላት ትችያለሽ፣ ነገር ግን ውስጥሽ ያለው ስሜት ወዲያው ይጠፋል። በቃ እረፍት የተሰማሽ ሶሪ እረፍት ተሰምቶሽ ደስ ብሎሽ ዋ በቃ ደስ እዚህ ብሎሽ እረፍት። ልክ እሱ ሲመጣ ወዲያው ስሜትሽ ይቀየራል። እጭ ምናምን ደህና ነበርኩ ለምን መጣ አይነት ነገር። ይስ እነዚህ ነገሮች ሁሉ ከጥላቻ የሚመጡ ናቸው። ገብቶሻል? ባትጠይው እሱ ሲመጣ ነው የሚያስደስትሽ። እሱ ሲመጣ ከእሱ ጋር መውጣት፣ ከእሱ ጋር ወቅ መሄድ ነው፣ ከእሱ ጋር ኢንጆይ ማድረግ፣ ማውራት፣ መጫወት ነው የሚያስደስትሽ። ነገር ግን እዛ ውስጥ ግን አንቺ ውስጥ ፍቅር ስለሌለ ወይም አንተ ውስጥ ፍቅር ስለሌለ የእሷ መምጣት ነው ወዲያው ኮንፈርትን ያሳጣል ማለት ነው። ነው ኮንፈርት ዞን አይሰማም። በቃ ወዲያው ነው ትላለ ማለት ነው። ከዛ በኋላ ደግሞ ምንድን ነው ቲቪ ከተከፈተ ነው ወይም ደግሞ የሆነ ቦታ ከሆናችሁ ወይም ደግሞ አብራችሁ ቁጭ ብላችሁ እንደዚህ ቁጭ ብላችሁ ፍለፊት በቃ ለሁለት ለሶስት ሰዓት ለአምስት ሰዓት ለሜቢ ወር ሁለት ወር ሊሆን ይችላል ዝም ልትባባሉ ትችላላችሁ። ምግብ በልቶ ምናም ተነስቶ ይሄዳል፣ አንቺ ተነስቶ ትያለሽ። ገብቶሻል? ፍቅሩ ስለሌለሽ ከእሱ ጋር ማውራት፣ ከእሱ ጋር ኮሚኒኬት ማድረግ፣ ከእሱ ጋር መሳቂ ነው ውሏችሁን ቀናችሁን በሙሉ ከእሱ ጋር ማውራት አትፈልጊ። ገብቶሻል? ነገር ግን ይህን ሰው እኮ ባጣው ይህን ነገር ሉዝ አደርጋለሁ፣ ይህን ሰው እኮ ባጣው ይህን ነገር ላጣ እችላለሁ፣ ኖ እሱ ማጣትማ የለብኝም የሚል ነገር ውስጥሽ ስላለ ነው። ለዛ ነው ኮንፊውዝድ ሆነናል። ነው እንደማልወደው ባሌን እንዴት ብዬ ነው ማወቅ የምችለው? ወይም እጮኛዬን አንዳንዴ መወደው ይመስለኛል፣ አንዳንዴ ማልወደው ነው የሚመስለኝ ላላችሁ ጥያቄ እነዚህ ሪዝኖች ናቸው። እና ደግሞ ምንድነው ያው ብዙ ነገሮችን ሚስጥር ማድረግ ትጀምሪያለሽ። አሁን በፊት የምታወሪው ሊሆን ይችላል፣ ሁሉ ነገር ልትገልጭለት ትችያለሽ። ነው ምንም ነገር የተደበቀ ነገር ላይኖረው ይችላል። ከዚያ በኋላ ላይ ግን ወደ ሚስጥር ወደ ማድረግ ትመጫለሽ ማለት ነው። የምታወሪው ነገር ነው አይኖርም። ስታወሪውም ጀስት ፎር ፍሬንድ ቀለል ያለ ነገር ልታወሪ ትችያለሽ። ከዛ ግን ብዙ ነገሮችን ሚስጥር ማድረግ ለምን? ፕላንሽ ነገ ከእሱ ጋር መለያየት ነው። ነገ ከእሱ ጋር ነው ተለይተሽ የምትኖሪበትን ቀን ነው የምታስብ። ልጆችም ካለሽ በቃ ልጆቼ እንጂ ከዚህ ሰው ጋር ተለያይቼ የምኖርበት ቀን የሚል ነገር ስላለ ሜቢ ገንዘብ ሴቭ ለብቻ ልታርግ ትችያለሽ። የተለያየ ነገር ልትገዥ ትችያለሽ። ኖ ላይክ የከበረ ነገር ጎልድ ሊሆን ይችላል፣ መሬት ሊሆን ይችላል። ነገር ግን እሱ አያውቅም። በእናትሽ ስም ሊሆን ይችላል፣ በተለያየ በፋሚሊዎች ሜምበር ልትገዥ ትችያለሽ። ነገር ግን እሱ የማያውቀው ናቸው ማለት ነው። ያ ሁሉ ከጥላቻ የሚመጣ ነው እንጂ
ያው ከወደድሽው ከወደድካት ሸር ነው የምታደርገው። ይኖ ትነግራት አለ እንደውም ሰርፕራይዝ ታደርጋት አለ። ይህን ነገር ገዛው ይህን ነገር አደረግኩ እያልክ ማለት ነው ፕላንህን። ይኖ ላ ይህን ነገር አስብ ያለው ምን ይመስልሻል ትላት አለ ወይም ይልሻል ወይም ትይዋለሽ። ነገር ግን ፍቅር ግን ከሌለ ግን የማትወጁ ከሆነ ግን ያን ነገር አትይም። ሰው እንዴት አድርገሽ አመቻችተሽ ነገሮችሽን አመቻችተሽ በቃ ነው ሙቭ የምታደርጊውን ከዛ ሰው ጋር የምትለይውን ነገር ነው የምትፈልጊው። ከዛ አንጻር ያው ፕላን የምታደርጊውን ነገር አታወሪም ማለት ነው። በዛ ላይ ደግሞ ምንድነው ማክበር ትሪት ማድረግ ነው ይቀርና መቆጣት በሳደም ይለው በጣም መጨቃጨቅ ይበጣል። እነሱን ያው ብዙ ጊዜ እንትን ብያለሁ። ሌላ ደግሞ ምንድነው ፌክ የሆነ ፈገግታ ማሳየት በቃ ትጀምሪያለሽ። ምንም ትርጉም የሌለው ፌክ ፈገግታ ማለት ነው። እንግዲህ ከባልሽ ጋር ወይም ከጮኛሽ ጋር ወይም አንተ ከሚስት ጋር ነው ፌክ የሆነ ፈገግታ እስከ መቼ? ከጥላቻ እኮ የሚመጣ ነው። ገብቷችኋል? ምንም እንኳን የሚያስቅ ነገርም እያወራ ሜቢ አንዳንዴ ልትስቂ ትችያለሽ፣ ከስንት ጊዜ አንዴ ሊያስቅሽ ይችላል። ግን ብዙውን ጊዜ ግን ፌክ የሆነ ፈገግታ ነው የምታሳየው አይደለ? ምናምን ነገር ብለሽ ነው የምታልፊው። ይኸው ሜቢ ጮኸሽም ልትስቂ ትችያለሽ፣ ፌክ ማለት ነው። በተለይ ደግሞ ወደኛ አካባቢ አይደለ፣ ወደኛ ሀገር ኮሚኒቲ ሰው ፌክ ሴት ዝም ብለን ኖርማሊ እየጮህን እንስቃለን። ሰው ያን ነገር ስስቂ እሱ ሜቢ ወይም እሷ ነው አስቆት የሳቅ ሊመስል ይችላል፣ ያ ሰው በዛኛው ፓርት ስለሚወድሽ ማለት ነው። ነገር ግን አንቺ ውስጥ ግን ፌክ የሆነ ፈገግታ ነው ነው የውሸት ፈገግ ብለሽ ደግሞ ምናምን አይነት ነገር ትያለሽ ማለት ነው ውስጥ። እነዚህ ሁሉ የማትወጁ ስለማትወጁ ነው ያ ነገር የሚሆነው እንጂ የምትወጁ ሰው ጋር የምትስቂው ትክክለኛ ሳቅ ነው። ነው ስታኮርፊው ትክክለኛ ማክሮፍ ነው የምታኮርፊው። ለምን? ስለምትወጁ ማለት ነው። ከዛ ሰው ጋር ማውራት ነው በቃ ትፈልጊያለሽ። ከዛ ሰው ጋር ስታወሪ ጥቂቱ ነገር በቃ በጣም ያስቅሻል። ለምን? ስለምትወጁ ማለት ነው። ገብቶሻል? ሌላው ደግሞ ምንድነው አማራጮችን ትፈልጊያለሽ። አማራጮች ሌሎች ወንዶች ጋር መገናኘትን ትፈልጊያለሽ። ነው የተሻለ ኢንካም ያለው የተሻለ አስተሳሰብ ያለው የተሻለ ሀገር የሚኖረው ማን ነው? ነው ሜቢ ደግሞ ኤክስ ቦይፍሬንድሽ ሊሆን ይችላል። ብቻ ሌሎች አማራጮችን ሰዎችን ማየት ትጀምሪያለሽ። አይንሽ ሌሎች ሰዎችን አይምሮሽ ሌሎች ሰዎችን መመልከት ይጀምራል፣ ወይም አይምሮ ሌሎች ሴቶችን መመልከት ይጀምራል። ዩሲ ልክ እንደዛ አይነት መመልከት ስትጀምሪ እንግዲህ የምታፈቅሪ ሰው ካለ እሱ ብቻ ነው ሁሉ ነገሩ የሚታይሽ አይደለ? ሰዎች እኮ ሲያፈቅሩ ምንም ነገር የዛ ሰው ጎዶሎነቱ አይታየውም። ለምን? ስላፈቀረ ማለት ነው። ስለዛ ግን እዚህኛ ላይ ግን ጥላቻ ስለሆነ ያለው በቃ ያ ሰው እንከኑ ብቻ ነው የሚታይሽ። ገብቶሻል? ስንፍናው ሊሆን ይችላል፣ በቃ ብዙ ነገሩ ከመልኩ ነው ሊሆን ይችላል። በብዙ ነገሩን ማለት ነው ይሄ እንትኑን አውጥተሽ ፐርሰናሊቲውን በቃ እንዳለ ትጥይዋለሽ። ከዚያ በኋላ ከእሱ የተሻሉ ሰዎች ታያለሽ። በቃ ማለት ነው አይምሮሽ ነው እኮ የሚስለው እንጂ ከእሱ የተሻለ ሰው ኑሮ አይደለም። ሜቢ ከእሱ የተሻለ ሊወድሽ የሚችል ሰው ላይኖር ይችላል። ያ ሰው የእውነት እየወደደች ሊሆን ይችላል። ነገር ግን ሌሎች ሰዎች ማየት ጀምሪያለሽ። በቃ ሌሎች ወንዶችም ማለት ነው ሰውነቱ ሜቢ ነው ከዛ ሰው ባዲው የሆነ የተለየ ከሆነ ነው በቃ ብቻ እሱም ማወዳደር ትጀምሪና በቃ እሱን ነው እንደምንም ላትቆጥር ትችያለሽ። ይብን ቤት እየገባ እየወጣ እንደምንም ላትቆጥር ትችያለሽ። ገብቶሻ? ምንም አይነት ክብር ራሶች ትችያለሽ። ጀስት በቃ እንደ ባል አውርተሽው ትልት ትችያለሽ። ነገር ግን ልብሽ ግን ሌላ ቦታ ሊሆን ይችላል። እነዚህ ምልክቶች ያው እንደማትወጁ ምልክቶች ናቸው ማለት ነው። ስለዚህ ያው መልካም ሰው ከሆነ ባልሽ ለመውደድ መሞከር ነው። ይኸው እነዚህ ነገሮች አቮይድ ለማድረግ መሞከር ወደ ራስ መመለስ ነው። የሆነ ሜክ ዩር ላይክ ውስጥሽን ሴት አፕ ማድረግ ጥሩ ነው። ራስን ኮንትሮል አድርጎ ራስን ተቆጣጥሮ ማሰብ ማለት ነው። ይኸው እና ወደ መውደድ መምጣት ይቻላል። መልካም ሰው ከሆነም አይወደድብን፣ ምንም አይነት ሪዝን የለም። ስለዚህ ውጭ የሚታየው ነገሮች ምናምን የሚብለጨለጨው ነገር እነዛ ሁሉ እውነት አይደሉም አይደለ? ስለዚህ አሁን ጨውና ነጭ ነው፣ ስኳር ነጭ ነው አይደለ? ነገር ግን ጨውን ስኳር የሚታወቀው ሲቀመስ ነው ነው በውጭ ግን ሲታይ ግን ስኳር፣ አንዳንዴ ስኳር እኮ ጠቆር የሚል ስኳር አለ፣ አረ ብራውን ስኳር አለ። ግን ነጭ ስኳሩ ዋው ሊያስብል ይችላል፣ ግን ጨው ሊሆን ይችላል። ይኸው አይታወቅም። ሰው ያን ነገር ሶልቭ ለማድረግ ያው ወደ ራስ መሞከር ነው። እንዴት ሶልቭ እናደርጋለን? ይኸው እንዴት ለወደው ይችላል የማልወደውን ባሌን፣ እሱ መልካም ሰው ነው የምትሉም ብዙ ጥያቄ አለ። እነሱን ሁሉ እንመልሳለን ማለት ነው በሌላ ቪዲዮ። አሁን ግን ባልሽን እንደማትወጁ አብሮሽ ያለ ሰው እጮኛሽ ነው የሚሆን ይችላል እንደማትወጁ ምልክቶች እነዚህ ናቸው። እሱ ጋር ስቴጅ ኮንፈርት ካልሰጠሽ፣ እሱ ሲመጣ ኮንፈርት የማይሰማሽ ከሆነ ከዛ የተሻለ ምርጫዎችን እየመረጥሽ እየፈለግሽ ከሆነ እሱ በመምጣቱ በህይወትሽ ነው ውድቀትን አመጣ ብለሽ የምታስቢ ከሆነ ነው እነዚህ ነገሮች በሙሉ እንደማትወጁ ምልክቶች ናቸው ማለት ነው።
ስለዚህ ዛሬ ነው በጣም ነው ማመሰግነው ቻው ጓደኞቼ